ዛሬ በኮልፌ የሆነው ይህ ነው። አንድ ግለሰብ ወደ ስራ ለመሄድ መኪናውን ያስነሳና ሞተር ሳያጠፋ ጃኬት ሊደርብ ወደ ቤቱ ይገባል። ተመልሶ ሲመጣ ግን መኪናውን ከቆመበት ቦታ እንደሌለ ያያል። በፍጥነትም ለፖሊስ ሪፖርት ያደርጋል። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መረጃው ከደረሰው ሰዓት ጀምሮ ተሰውሮ የነበረውን ተሽከርካሪ ለማግኘት ግማሽ ቀን በፈጀ ጠንካራ ክትትልና መረጃ የማሰባሰብ ስራ በመስራት ተጠርጣሪዋን ከነ ተሽከርካሪዋ በለሚኩራ ክፍለ ከተማ በቁጥጥር ስር አውሏታል። ብዙሃኑን መነጋገሪያ ያደረገው ታዲያ ያልተጠበቀው የልጅቷ ቁመትና ውበት ሲሆን፣ እንኳን መኪና ሰርቃ የምትጠፋ ቢያናግሯት ቀና የምትል ቢለክፏት መልስ የማትሰጥ የምትመስል ኩሩ ሴት መምሰሏ ነው። ሁኔታውን አስመልክቶ ከተሰጡት ጥቂት ኮመንቶች ላካፍላችሁ። መስፍን የተባለ የፌስቡክ ተጠቃሚ ከፈለጋችሁ መኪናውን እሰሩት፣ ልጅቷን ፈታችሁ፣ እንኳን ተገኘሽልን። ይሄን ውበት በእግሩ አስኪደው ፀሐይና ዝናብ ሊያፈራርቁበት ነበር ሐሳባቸው፣ አልተሳካላቸውም። እኔም ማቀው ቆንጆ ሴት የወንድ ልጅ ልብ ስትሰርቅ እንጂ መኪና ስትሰርቅ አልነበረም፣ በማለት ደግሞ ኮሜንት ያደረገው ታደለ ፍቃዱ ነው። ሃሊማና አሌክስ መነጋገሪያ ሆነዋል። ለ20 አመታት በአንድ ቤት እየኖርን ምንም አይነት የፍቅርና የስጋ ግንኙነት አላደረግንም ስትል ሃሊማ ተናግራለች። በደንብ ኖረናል እንጂ 20 አመት ስልህ እኮ አንድ ቤት ውስጥ ነው። አንድ ቤት ውስጥ ሰይፉ ላይ ቀርበው እንዳብራሩት ሃሊማና ገጣሚ አሌክስ ወንድምና እህት ሆነው እንደኖሩ ይህም ብዙ ሰዎችን ግራ እንዳጋባ ገልጸዋል። ሚኮ ማይኮ ከሚስቴ አፋታችሁኝ አለ። ከቅርብ ጊዜ ወዲህ አነጋጋሪ እየሆነ የመጣው ዩቲዩበሩ ሚኮ በእናንተ ጫና ሚስቴ ጥላኝ ሄዳለች፣ ለዚህም ተጠያቂ የማደርገው ሚስቴን አጣው። እንኳን ደስ አላችሁ። ሚስቴ አገባታለሁ፣ ብዙ ፊቸር ያየሁባት ወልዳለሁ ያልኳት ሚስቴ አጣው በእናንተ ምክንያት። እንኳን ደስ አላችሁ። በስተመጨረሻ ስፈራው የነበረው ይሄም ሆነ። እንግዲህ በምትሳደቡት በምትናገሩት ንግግር የገዛ ሚስቴ አፍራ ከኔ ጥላ ጠፋች፣ ሸሸች፣ ሆነ በቃ ሄደች። ሚኮ ጌታን ከተቀበለ በኋላ ከብዙ ሰዎች ጋር አለመግባባት ውስጥ እንደገባ ይታወቃል። አቤል ሻሎም ኦርቶዶክሶችን አመሰገነ። በተለያዩ አነጋጋሪ በሆኑ ኮመንቶቹ የሚታወቀው የጴንጤ እምነት ተከታዩ አቤል ሻሎም ኦርቶዶክሶችን አመስግኗል። ሰሞኑን ጫት እየቃመ ፎቶ ሚዲያ ላይ ከተለቀቀበት ጊዜ ጀምሮ ብዙ አስቸጋሪ ጊዜ እያሳለፈ ሲሆን፣ በዚህ ጊዜ ግን ብዙ የኦርቶዶክስ እምነት ተከታዮች ድጋፍ እንደሰጡት ተናግሯል። ኦርቶዶክሳውያን ሞር ከእናንተ ጋር የሚገናኝ ሲሆን በተሰደባችሁበት በተዋረዳችሁበት በሻቀጧችሁ ቤት የተገኘው በመሆኔ ከዚህ በፊት በሚናገሯችሁ ወንጌልን ሳይሆን ጥላቻን በሚዘሩባችሁ የጌታን መልክ እንድታዩ ሳይሆን የራሳቸውን ገጽታ በሚገነቡ ሰዎች ቤት ውስጥ ሆኜ በመታየቴ ዛሬ በጣም ስላፈርኩ ይቅርታ ልጠይቃችሁ እወዳለሁ። ለሰዓቱ ያዝንላችሁ የቡና ማጣጫ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ጤና ይስጥልኝ።